ሸገር ካፌ ሸገር ካፌ በኢትዮጵያ ግብርናን ለማዘመን በተለያዩ መንግስታት ለረጅም ዓመታት የተደረጉ ሙከራዎችን እንዲሁም በተባበሩት መንግስታት የተቀረጹ ልማታዊ እቅዶችንና ትግበራን በሚመለከት በሸገር ካፌ ተከታታይ ውይይቶች አካሂደናል ዛሬም ዘላቂ የምግብ ዋስትናም ሆነ ዘላቂ ምርታማነት ማነት በሚፈለገው ልክ አልተሳካም ይህን ለማሳካት ምን ቢደረግ ይበጃል በሚል በ209 ካካሄድነው ውይይት ውስጥ ለዛሬ ይጠቅማል ያልነውን ሐሳብ በተከታታይ ሳምንታት እናቀርባለን በዚህ ርዕሰ ጉዳይ ላይ ሰፊ ትንታኔ እንዲሰጡን የጋበዝናቸው አቶ ሚዛነ ክርስቶስ ዮሐንስ በሙያቸው ኢኮኖሚስት ሲሆኑ በዓለም አቀፍና አህጉራዊ ድርጅቶች ውስጥ በኢትዮጵያ በጋና በደቡብ ሱዳን የልማት አስተባባሪ በመሆን ለረጅም ዓመታት ሰርተዋል አቶ ሚዛን በጣም አመሰግናለሁ ስለተገናኘን ይህም በጣም አመሰግናለሁ ሚዛን በአለም አቀፍ የልማት የትብብር ውሎችም ይሁን በራሴ ልማት ጥረቶች ውስጥ ዘላቂ ልማት ለማምጣት የሚያስችሉ እርምጃዎች ምን መሆን አለባቸው ትኩረት ሊሰጣቸው የሚገቡት ጉዳዮች የትኞቹ ናቸው በሚለውን ጀምር መልካም እንግዲህ ሁሉ ጊዜም እንግዲህ መሰረት ያደረግ ነው አለም አቀፎቹ ልማት ትብብር ውሎች አንዳንድ ነገሮች አመቻችተውልናል በተለይም ለድሃና ታዳጊ ለሆኑ ሀገራት ብዙ የቀረባቸውን ገሚስ በቅኝ ግዛትነት በመንበዝበዝ በምን ምክንያት በሌላ በኩል ደግሞ በራሳቸው የእድገት ጉድለት ምክንያት የቀሩባቸውን በተለይም ኢንዱስትሪ ልማት የመሳሰሉትን እንዲሁም ደግሞ የሰው ክህሎትን በትምህርትም በምንም በማዳበር ደረጃ እንዲሁም ደግሞ በምግብ አቅርቦት ደረጃ በግብርና ወደኋላ የቀሩባቸውን ነገሮችን ከስር ለመንቀል ትብብሩ እንደዚህ መምሰል አለበት ካሏቸው ነገሮች አንዱ ዘላቂ የሆኑ የመሰረተ ልማቶች እና የእሱ ግንባታ ማገዝ ይላል ማበረታታት ይላል ሁለተኛ ደግሞ ተዳራሽ እ በጣም ትልቅ አክሰንት እንዲደረገ ተዳራሽ እና እንዲሁም ዘላቂ የሆነ የኢንዱስትሪ ልማትንና ፈጠራን ማበረታታት ይላል እነዚህ ምንድን ነው በፊት ዋናው የልማት ትርጉም በተለይም ከነ አለም ባንክ ምናም የሚቀርበው ከእድገት ጋራ የሚለው ጋራ የተያያዘ ነው ፈጣን እድገት እድገት መለኪያው ደግሞ በግሮስ ዶሜስቲክ ፕሮዳክት ማለትም የአመታዊ የምርት ድምር እንዲሁም ደግሞ ግሮስ ዶሜስቲክ ኢንካም የውም የአመታዊ ድምር ገቢ የሚለው አካሄድ ነበረ እና ይህ አህዝ ብቻ በማሳየት አንድ ሀገር ፈጠነ ተንከረፈፈ የሚል ትርጉም ነበረው ሁለተኛ ደግሞ ሌሎች የልማት የልማትና የልማት ፖሊሲ በሚመለከት የግል ባለሀብቱን በተለይም ደግሞ የውጭ ባለሀብቱን ወደ አገሩ መጥቶ ኢንቨስት አድርጎ እንዲሰራ የሚያበረታታ ፖሊሲዎችን ማድረግ ደግሞ አንደኛው የልማት ማስረጃ ነው በማለት በተለይም ይሄ ስትራክቸራል አጀስትመንት በሚባልበት ዘመን ይህን እንድታደርጉ ማበረታቻ አንስጣለን በሚል ለረጅም ጊዜ ቆየ ነበረ ይሄ ምናልባትም በፈረንጆቹ የምዕት ዓመት መለወጫ ጊዜ ድህነቱ ሊቀረፍ የማይችል እንዲሁም የሚስፋፋበት ሁኔታ ተፈጥሮ እነዚህ በአለም ባንክና በለጋሽ ሀገሮች በተለይ በምዕራብ ሀገሮች ሲረዱ የነበሩት በሞላ ጭራሽ የቆረቆዙ ድህነት እየተስፋፋ ረሃብም እየመጣ የሚሄድበት ሁኔታ በእዳ ተወጥረው ደግሞ መገስገስ ያቃታቸው ሁኔታ ነበረ ማለት ነው ስለዚህ ይሄ ያስቆጣቸው መንግስታት በተለይ በአፍሪካ መንግስታት ነው እንግዲህ በአስረኛው ዓመት ላይ ድርድሩን በመጀመር አይ እነዚህ እነዚህ ነገሮችና አንዳንድ በምስራቅ ያሉ የሲ ሀገሮች ያደረጓቸውን ነገሮች ደግሞ እኛም በእነሱ መንገድ ብንሄድ ይሳካልናል በማለት ክርክር ያነሱበት ጊዜ ነበረ እንዲሁም በዛ ምክንያት ይሄ ጸድቋል ማለት ነው ወደ ውስጡ በምንገባበት ጊዜ እንግዲህ ምንድን ነው አንደኛ ዘላቂ የሆነ የመሰረተ ልማት ግንባታ ማለት ምን ማለት ነው በሚባልበት ጊዜ አንደኛው ያው መሰረተ ልማቱ አገነባቡ አገሩ ራሱ በአቅሙ ባለው በዜጎችች ክህሎት ላይ የተመሰረተና ራሱ ሊገነባው ሊፈጥረው በተቻለ መጠን ግብአቶቹን ከሀገሩ ሰብስቦ ሊሰራበት የሚችል አይነት አካሄድ የሰው ችሎታም የቴክኖሎጂውም ማለት ነው ስልጠናው ምኑ እዛው በሀገሩ ችሎታ ላይ ተመሰረተ የሚል ነው ሁለተኛ ደግሞ በግብርም ሆነ በነዚህ እንግዲህ የምናወራው መሰረተ ልማት ስናል የህዝብ ተጠቃሚነት ያላቸው አውታሮች ማለት ነው እንግዲህ እነ መንገድ እነ ቴሌኮም እነ ኃይል አቅርቦት ምናም የመሳሰሉት ነገሮች በሞላ ዘላቂ የሚያሰኛቸው ማሰራው የሚል ነው ሁለተኛ ደግሞ ያንን ወጪ እና የዛን ቀጣይ እንክብካቤ ሜንተናንሱንም መስፋፋቱን ንድገቱን በራስ አቅም ለመቀጠል የሚያስችል እቅድ ነው ወይ ወደዛ የሚያደርሳቸው የሚል ነው ስለዚህ ይሄ በማንም ሚሰር የትንፍጭው የሚለው አይነት አሰራር እንደማይሆን ተገንዝበው መጀመሪያ ክህሎቱ እንዲመጣ የሚል ነው እንግዲህ መሰረት ልማቱን ደግሞ በራስ አቅም ለመስራትና በሀገር ባለ ግብአት ለመስራት በተቻለ መጠን ማለት ነው ላይኖሩ ይችላሉ አንዳንድ ነገሮች ይህንን ለማድረግ ደግሞ የሚያስችሉ ነገሮችን በማቅረብ በኩል አገራዊ የሆነ የፈጠራ ስራ መኖር አለበት ማለት ነው ወይም ደግሞ ፈልጎ የማግኘት ነገሮች መኖር አለበት ለአስፋልት የሚያስፈልግ ለምሳሌ የከርሰ ምድር ውስጥ ያለ የከትራም የምን እንትን ካለ ፍለጋው ላይ መተኮራለ ማለት ነው ከዛ በኋላ ደግሞ ከሱ ደግሞ አማራጭ ነገሮች ካሉ ደግሞ ከአለም ውስጥ ዳሶ ለእኛቺ ትበጀናለች የሚል ነው ከዚህ በፊትም በከተማ መሰረተ ልማት ላይ ኮብልስቶን የሚባለው ያለው እንደ ፈጠራ ሊታይ ይችላል ምክንያቱም ከጥንታዊ የአውሮፓ ከተሞች አገነባብ ታውሶ የተዋስነው አሰራር ነው ሁለተኛ ደግሞ የፋይናንስም የምንም አቅርቦቱ ከዛ ጋር የተያያዘ ስለነበር እነዚህ አንደኛው ማሳያ ናቸው ማለት ነው ስለዚህ እነዚህ አንደኛው ነው ሌላው ደግሞ ምናልባትም ከባባዶቹ መሳሪያዎች ማሽኖች ምኖች በበነገታው ፋብሪካ ተሰርቶ አገር ውስጥ ልናመርታቸው አንችል ይሆናል ነገር ግን መሐንዲሶቹን እና ያንን ነገር በአብዛኛው የሰው ሀይሉና የሰው ችሎታውን በአገር ውስጥ ላይ የተመሰረተ እንዲሁን ማድረግ የሚቻልበት ሁኔታ መኖር አለበት የሚል ነው በሌላ በኩል ደግሞ የገንዘብ አቅርቦቹ ማለትም የመንግስት ገቢ በአገሩ ሀብት ላይ በተቻለ መጠን በአገሩ ሀብት ላይ ማለትም ከግብር እንዲሁም ደግሞ ከልዩ ልዩ የመንግስት ገቢ ማግኛ ዘዴዎች የሚመጡ ቢሆኑ ከጥግኝነት የራቀ በሚሆንበት ጊዜ ዘላቂ ይሆናል ማለት ነው ያንን ለማድረግ አንደኛ ከመንግስት በኩል ኃይለኛ የምርታማነት ግፊት ካልተደረገ ግብርም ይቀጠፋል አዎ ስለዚህ አምራቹን የማስፋት ስራ እና የማስፋፋት ስራ ትልቁ ስራ ይሆናል ማለት ነው በዛ ላይ ደግሞ የግብአቶቹ እንዳልነው ለመብራት ሆነ ለምን ሆነ የሚገቡት ትልልቅ ግብአቶች ከሀገር ውስጥ የመጡ እንዲሁም ደግሞ ክህሎቱም ከሀገር ውስጥ የመጣ ሲሆን በውጭ ምንዛሬ መከፈል ያለበትን ነገር ወይ ያሳንሰዋል ወይም ደግሞ እጅግ በጣም አስፈላጊ ለሆነ ጊዜያዊ ነገር ይውላል ማለት ነው እና እነዚህ ናቸው የዘላቂነቱ አሰራ በዳ በኩል ደግሞ መሰረተ ልማት ሁለት አይነት አለው ችላ የተባለው ያልነው በኢትዮጵያ ደረጃ የውሃ ሀብታም ሆነን ሳለ ለገበሬው የሚሆነው የ መስኖ ጋራ የተያያዘ የውሃ አቅርቦች ጋር የተያያዘ ለአርብቶ አደሩ እንዲሁም ደግሞ ድርቅን ሊቋቋሙ የሚችሉ የግጦች ቦታዎችን በመስኖ የማስፋፋት ስራው የዘገመ መሆኑ አንደኛው የመሰረተ ለመት ጉድለት እንደሆነ እናውቃለን ስለዚህ መንገዱ በጣም በተፋጠነ መንገድ የተስፋፋበት ሁኔታ አለ በጣም ፈጣን ሊባል የሚችል እንዲያውም ከሌሎች ሀገሮች ሁሉ ሲታይ በጣም እጅግ ፈጣን የሚባል ነው ከሱ ጋር ደግሞ ችላ ያልተባለው ደግሞ ዩራፕ ተብሎ ነው ብዙን የሚታወቀው ግን ዩኒቨርሳል ሩራል ሮድ ሚባለው መንገዶች እና ዩኒቨርሳል ለማለት እንግዲህ ምንድን ነው ለሁሉም የተዳረሰ ለማለት ነው እና እነዚህ በሞላ ወረዳዎችን በሞላ ኢትዮጵያ ውስጥ እንግዲህ ወደ ሰባት መቶ ከምናምን ወረዳዎች እንዳሉ እናውቃለን እነዚህም በሞላ በመንገድ አውታሮች እና ምናልባትም በአስፋልት ባይሆንም በሌላ አይነት ግን በክረምት የሚያሳልፉ ማለት ነው ረብና የሚያስችሉ እነዛን ደግሞ በማቅረብ በጣም ፈጣን የሆነ ግስጋሴ ተደርጓል ይሄ ለገበሬው ትልቅ ትልቅ ግብአት ነው ምክንያቱም ሌሎች ነገሮች ሁሉ በመንገድ ካልሆነ በሌላ አይገቡለትም ማለት ነው ይሄ ነው እንግዲህ አንደኛው የመሰረታው ሌላው እንግዲህ ይሄ የሚሆን ከሆነ ደግሞ ብዙ የኢንዱስትሪ ስራ የመጀመሪያው መነሻዎች ሲሆን ብዙ ሰራተኛ የሚቀጥረው ላይ ትኩረት እንዲኖሩ ያስፈልጋል ማለት ነው ሁለተኛ ደግሞ ከእሱ ጋር ተያይዞ ደግሞ በፋብሪካ መቅረብ ያለባቸው ነገሮች ካሉ እነ ሲሚንቶ ሊሆን ይችላሉ እንዳል ነው እነ ብረታ ብረት ሊሆን ይችላሉ እንዲሁም ድንጋይና ሸዋው ራሱ እና ግንባታ ራሱ ደግሞ በተቻለ መጠን በሰው ጉልበት የሚሰሩትን ነገሮች ደግሞ በማስፋፋት እነዚህን ስራዎች አንደኛ ነገር ፋብሪካ ማስፋፊያ ይሆናሉ ያገር ለምሳሌ የኃይል አቅርቦች ስራው ሲቢንቶን ተከትሏል ምክንያቱም ሲቢንቶን ብረትም በጣም ትልቅ የግድቦቹ ለምሳሌ ትልቅ ግብአት ስለሆነ ያለ ማለት ነው ከእሱ ጋር ተያይዞ ደግሞ ለብዙ ነገሮች ለሌሎችም የጽዳት የፍሳሽ የመስኖ ስራም የምንም የተባለ እንደሆነ ይሄ መቅደም አለበት እሱ ደግሞ እንዲቀርብ ደግሞ የግድብ ስራና የኤሌክትሪክ ማለትም የሀይል አቅርቦች እሱም ደግሞ በዛ መቅደም አለበት ተከታታይነቱ ነው ዘላቂ የሚያደርገው እሱን ዘለን ወደ መንገድ ስራ ብንገባና ለዛ የሚያስፈልገው ደግሞ የሲሚንቶ ስራ ሆነ የምን የጉልበት ስራ ለእሱ የሚያስፈልገው ሀይል ባይኖር ሁለቱም ተዋተው ወደኋላ ይቀራሉ ስለዚህ እነዚህ ደግሞ እነዚህን የማቀናበር እና ቀደም ተከተላቸውን ማስተካከል በጣም ኢምፖርታንት ነው እና እነዚህ ሶስቱን እንግዲህ አስናስባቸው የመሰረተ ልማት ዘላቂ የሚያደርገው መጀመሪያ ነገር በተሻለ መጠና ሀገራዊ ክሎት ላይ የተመሰረተ እንዲሆን የሚለው ነው እነዚህን ሶስቱንም ደግሞ የሚያሟላው ደግሞ ሀገራዊ የሚባለው የቴክኖሎጂውም ሆነ የእውቀቱ የችሎታው ባለቤትነት የሚመጣው ከሀብት ብቻ ሳይሆን ከትምህርት ነው ብለና ስለዚህ ያ የትምህርት አቅርቦት ደግሞ ከእሱ ጋር በተመጣጠነ መልክ ከከፍተኛው ኢንጂነር ጀምሮ እስከ እጅ ጥበብ የሚፈልገው ነገር ሁሉ በሀገር ውስጥ በስልጠና መሟላት እንዲችል የሚያስፈልገውን ደግሞ ማስቀደም ያስፈልገው እና እነዚህ ደግሞ ዘላቂ ያደርጉታል ማለት ነው ምሳሌ ልንሰጥ የምንችለው ምንድን ነው እነ ጃፓን እነ ጀርመን በሁለተኛ ዓለም ጦርነት አንድ ነገር ሳይቀር በቦምብ ጋይተው የወደሙበት ሁኔታ ባለበት ጊዜ መሬቱ ላይ የቀረው አንደኛው ያሸነፋቸው የአሜሪካኖች የካፒታል አቅርቦት ነው ሁለተኛው ግን ሰው ነው የቀረው ማለትም እውቀት ያለው እውቀት ያለው እና ክህሎት ያለው ምኖች የቀሩት ሳይንቲስቶች ናቸው ስለዚህ የአሜሪካን ማርሻል ፕላን ምናም የመሳሰሉት ነገሮች ማለትም ገንዘቡ ማለት ነው በቀረበበት ጊዜ አምስት ዓመት እንኳን አልፈጀባቸው መልሰው የወደሙትን ፋብሪካዎች እንደገና አንስተው ለዓለም ገበያ ለምን አቅርበው ህዝቡን ወደ ሥራ ወደ ግብርና ወደ ምናንተ አትርፎ ከፍተኛ የሚባል የኑሮ ደረጃ ለማድረስ ምንም ያህል ጊዜ አልፈጀባቸውም ውድመቱ ግን ምን በጣም ፍጹም የሆነና ሰፊ ነበር ለማለት ነው ስለዚህ ያ የምንም የሌላ ነገር ሀብት አልነበራቸውም በሀገራቸው ብዙ በተለይ ጃፓን ምንም አገሯ ውስጥ ምንም ነገር የላትም ለማለት ይቻላል በማዕድንም ደረጃ ነገር ግን ሰው እና መሬቷ ናት ያለች እዛች ላይ ግን ያችን ገንዘብ ማለት ፋይናንሱን ብቻ ተጠቅሞ በአጭር ጊዜ ውስጥ ነው ተመልሶ እንደገና ያቋቋሙት ራሳቸውም ይሄ ከአስተዳደር ጀምሮ እስከ ኢንጂነሪንጉ እስከ ሳይንቲስቶቹ እስከ ፈጠራው ድረስ እጅግ በጣም የተሟላ የሰው ኃይል አዘጋጅቶ ስለነበረ ነው እና እንግዲህ ይሄ የበለጠ አዳጋች ያደርገዋል ወደ እኛ ሲመጣ ያ ሁሉ በጣም ናሳ ስለሆነ ያንን በተለየ ሰው ክህሎትን በትምህርት ኃይል እና ቴክኖሎጂን ደግሞ በትምህርት ሀይል ነው ማቀባበል የሚቻለው እና የዛ የትምህርቱ ጥራትና አይነቶቹ ከዛው ከመሰረተ ልማት አቅርቦት ከኢንዱስትሪ አቅርቦት ጋራ የተመጣጠነ ሆኖ እሱን ሊያሳካ የሚችል የሰው ኃይል ፈጠራ ጋር መገናዘብ አለበት እና ወጪው በውጭ ምንዛሬም ሆነ በሀገር ውስጥ የደሞዝ አቀራረብም ቢሆን እንዲሁም ደግሞ የግብአት ማቅረቢያ ለትምህርት ማለት ለሳልጠ ነው የሚያስፈልገው ነገር ሁሉ ላይ ምንም አይነት ቁጠባ ባይደረግ የዘላቂነቱ ዋስትና ይሆናል እነዚህ ናቸው ሌላው አንደኛው ግብ እንግዲህ ኢንዱስትሪን የሚመለከተው ነው ብልሃል ና አቶ ሚዛን የኢንዱስትሪ ድርሻ በሀገራችን ኢኮኖሚ ውስጥ ገና በጅማሩ ላይ ያለ ነው ማለት የሚቻል ይመስለኛል ዋናው መሰረቱ ግብርናና አገልግሎቶች ናቸው አሁንም የኢኮኖሚውን ትልቁን ድርሻ የሚይዙት ኢንዱስትሪን ለማስፋፋት የሚደረገው እንቅስቃሴ ዘላቂ እንዲሆን የሚያደርገው ምንድን ነው መልካም ነው እንግዲህ ከመሰረተ ልማቱ ጋር አያይዘን የምናቀርበው ነገር ቢኖር እንግዲህ ያው የሰው ክህሎትና የመሰረተ ልማት አቅርቦት ይቅደምና ከዛ በኋላ ያው መቼም ደግሞ የሚያስችል ደግሞ እንግዲህ የመንግስት አስተዳደር ያስፈልጋል ነው እዛ ላይ ትኩረት የሰጠ ማለት ለማድረግ እንግዲህ ራስን መቻል አንደኛው ነው በራስ አቅም ላይ የተመሰረተ ማድረጉ አንደኛው ነው ሁለተኛ ደግሞ በተቻለ መጠን ደግሞ ከውጭ እና ከአለም ምናልባትም ይህንን የዘላቂ ልማት አለም አቀፍ ውሎችን መልሰ መልሰ የምናነሳው ከውጭ መቅረብ ያለበትን የቴክኖሎጂ መሆን የምን ድጋፍ አንደኛ በጥንቃቄ መምረጥ አለብን ሁለተኛ ደግሞ በፍጥነት ወደ ራስ መቻል የሚያመጣውን ደግሞ ለይተን የምንመርጥበት አካሄድ ያስፈልጋል ማለት ነው እና አንዳንድ ጊዜ የዛ አቅርቦት ላይ የሚደረገው ትኩረት በውጭ ኢንቨስትመንትን በማበረታታትና እሱን በማገዝ የሚል አለ እሱ ደግሞ የነጻ ገበያን ማለትም የሊበራል የሆነ የኒዮሊበራልን አካሄድ ከተካሄደ የቱ ይምጣ ማን ይምጣ ምን አይነት ዘርፍ ላይ ምን ያህል ኢንቨስት ያደርግ የሀገሪቷ ባለሀብቶች ሆኑ የሀገሪቱ መንግስት እዛ ኢንቨስትመንት ላይ ያለው ድርሻ ምን ይሁን ምናም የሚሚሉት ጥያቄዎች በጣም በጥንቃቄ ከአገሩ ተጠቃሚነት እና ፈጥኖ የራስን ወደ መቻል በሚያሸጋግር መንገድ መመረጥ መበጠር አለበት ማለት ነው እንጂ በር በርግዶ የመጣ ይግባ በሚል ማበረታተት እንዲያውም አንደኛ ዘላቂነቱን ሁለት ያ ደግሞ ራስን ወደ መቻሉ የሚሄድን እንዲሁም ደግሞ ዋናው ዋናው አላማ የሁሉም የልማት በፊት እንግዲህ ተናግረናል ባለፈው ሳምንት አይደለ ገበሬው እኮ የሚያርሰው ነው ብለን የለ ምንድነው የሚያበቅለው ገበሬው ሰው ነው የሚያበቅለው አይደል ስለዚህ እሱ የሚያቀርበው ምግቡም ሆነ ምኑም ሆነ እህሉም ሆነ ምንም ስጋውም ሆነ ምናምን የሰው የሚያበቅልበት ፍግ ነው የሚያመርተው ማለት ነው ስለዚህ የኢንዱስትሪም ልማት ዞሮ ዞሮ በሀገሪቷ ያሉትን በተለይም በእኛ ሀገር ላይ ስና እንዲሁም በአፍሪካ ሀገሮች ላይ ዋናው ትኩረቱ እንዴት አድርጎ ነው ሀገሪቱ ዜጋ ነኝ የሚለውን ሰው በሞላ በተቻለ ፍጥነት ለኑሮ ደረጃው ለኑሮ ኳሊቲ ለጤናማነቱ ለአእምሮ እድገት ለብርታቱ የሚያስፈልጉትን ነገሮች በተዳረሰ ኢንክሉሲቭ የሚለው ቃል ኢንክሉሲቭ የሚለው ተዳራሽ የሚለውን ለማድረግ ነው እና ስለዚህ አገሪቷ ውስጥ ቆንጆ ቆንጆ ኢንዱስትሪዎች ፋብሪካዎች ምኖች ሊመጡ ይችላሉ እንዲሁም በሌሎች መስፈርቶች ደግሞ የታየ እንደሆነ ደግሞ ቶሎ ኤክስፖርት በጣም በፈጥነው ሊያደግ ይችላል አዎ ነገር ግን እዛ ውስጥ ደግሞ መንግስት የሚያደርጋቸው አቅርቦቶችና ምኖች ኃይለኛ ለዛ አድሎ ካለው ምናልባትም ከምግብ አቅርቦት እንዲሁም ከስነ አመጋገብ ከኒውትሪሽን ጋር የተያያዙ ጉድለቶችን ደግሞ ሊያስከትል ይችላል ምክንያቱም ብዙ ነገሮችን ይነፈጋል ማለት ነው ያ የሚያቀርበው ማለት ገበሬ እነዛን የሚያሟላው ገበሬ ስጌታማ ስላልሆነ እጥረቶች ይኖራሉ ማለት ነው ስለዚህ ያ ሁሉ አገሪቷን ደግሞ ለሌላ አይነት ጥገኛነት በተለይም ለምግብ ጥገኛነት ደግሞ ያመቻቸታል እሱ ደግሞ እንደገና የአውሮፓን የአሜሪካንን የሌሎች በጣም አምራች የሆኑ የእህድ አቅራቢዎች የእነሱን ገበያ ያደራላቸዋል ያለው ማለት ነው መንግስት ስለዚህ እነዚህን የሚያስተውል ሰው ተኮር የሆነ የኢንዱስትሪ እና የመሰረተ ልማት ትርጓሜ ሲኖረው የፖሊሲ አወቃቀሩ እጅግ በጣም የተለየ ይሆናል ማለት ነው እንግዲህ የዚህ የውጭ ኢንቨስትመንትን በሚመለከት እንደ ቻይና ያሉ አገሮች። በአብዛኛው አነሳሳቸው ላይ ትኩረት ያደርጉ የነበረው ከውጭ በሚመጣ ኢንቨስትመንት ላይ ነው ይባላል እርግጥ ምን አደረጉ እነሱ የሚለው ላይ እሱን እንደ ምሳሌ አድርገ እንደገና ደግሞ የሌሎች አፍሪካ ሀገሮች ልምድም እንደዚሁ ብናነሳ በጣም ደስ ይለኛል ሚዛን የኢንዱስትሪ ትራንስፎርሜሽን እንቅስቃሴን በሚመለከት ምናልባትም የቻይናም ሆነ የሌሎችም የሲ ሀገሮች እንግዲህ ከዚህም በፊት ተጋቅመ እንደጠቀስ ነው አካሄዳቸው ላይ አንዳንድ የወሰዷቸው ትልልቅ ውሳኔዎች አሉ ብዙ ጊዜ የቻይናውን በምንመለከትበት ጊዜ ለምሳሌ መቼ ነው የሚጀምረው እንግዲህ በሰባ ዘጠኝ እንደዚህ አካባቢ ዦን ላይ የጠቅላይ ሚኒስትር ዦን ላይ ከማወዜዱን ህልፈት በኋላ እሱ ከተነሳ በኋላ የሚጀምር ግዝጋዜ ነው እና እነዚህ ሶስት አይነት ደረጃዎች ተላልፈዋል ከ8 ዘጠና ሁለት ሺህ እና እነዚህ ያካሄዳቸው ብዙ ጊዜ የሚታወሰው ወደ መጨረሻ ላይ ቻይና ብዙ የፋብሪካ ተቋማትን ማለትም የውጭ ፋብሪካዎችን ወደ አገሯ ያመጣችበት እና ያበረታታችበት ሂደት ትልቅ ግምት ይሰጠዋል ይህም ከግሎባላይዜሽን ጋር ተያይዞ ብዙ የ አውሮፓም ሆነ የአሜሪካን ማልቲናሽናል ኩባንያዎች የብሔራዊነትና በሀገር ላለም ለዓለም ላቅርብ የሚለው ስሜታቸው ጠፍቶ የትም ብናመርተው ዋና ትርፏ ብቻ ወደ ቤቴ ትምጣ እንጂ የፋብሪካው የሰራተኛው የቦታው ምንነት ማንነት ምንም ደንታ አይሰጠኝም በሚል እንዲሁም ደግሞ ኢንቨስተርም ደግሞ በዚህ በኒውዮርክ ስቶክስ ኤክስቼንጅ በለንደን በምን ላይ በሚሸጥበት ጊዜ ከየት የሚምጣ ኢንቨስትመንቱ ግን ማንም እዛ ላይ ሊሻማና ኢንቨስትመንት ውስጥ ማለት ነው አክሲዮኖች ማንም ሊገዛበት የሚችል አይነት ሁኔታ በተመቻቸበት ጊዜ ነው እና ይህንን የመጀመሪያ ላይ የሚቆጣጠሩ ብዙ አይነት ህግጋቶች ነበሩ እስከነ ሬጋን በእንግሊዝና በአውሮፓ ደግሞ እስከነ ጊዜ ይሄ ነገሮች ስለነበሩ ይሄኛው መለቀቅ አለ በቻይና በኩል ደግሞ ቅድመ ዝግጅቶቹ ልክ እንዳሰቡት ተዘጋጅቶ ሳለ አሁን አንደኛው የቴክኖሎጂ ማሸጋገሪያ ወደ ሀገራችን የማምጫው ዘዴ እነዚህን የውጭ ሀገር ፋብሪካዎች ከነ ማነጀሮቻቸው ከነ ኢንጂኒሮቻቸው ከምንም እዚህ አምጥተው እንዲተክሉ ማበረታታት ነው የሚለው ነበር ማለት ነው እንግዲህ ይህንን የምንልበት ምክንያት ምንድ ነው ከዛ ቀድሞ የተካሄዱ ነገሮች ነበሩ እንደምናውቀው እስከ ማወጽቱን ክልፈት ድረስ በተለይም ከሩሲያ ጋር ከመጣላታቸው በፊት የሩሲያን ቴክኖሎጂ የመቅዳት ነበረ እነዚህ ሁለት አይነት አካሄድ ነበራቸው የቻይና የመከላከያ ኃይል እንዳለ የሩሲያን መሳሪያ ምርቶች ከላሺን አንስቶ እስከ ታንኮች ድረስ የመቅዳት እና በሀገራቸው የመፈብረክ እገዛ ከሶቪየት ኅብረት ያገኙ ነበረ እሱን ደግሞ በቃ ኮፒ በማድረግ ላይ የተመሰረተ ደግሞ አንዳንድ መሰረታዊ ልማቶች ነበሯቸው እንዲያም ደግሞ ብዙን ደግሞ የእርሻ መሳሪያዎች ለምሳሌ ትራክተሮች መግባት ሲጀምሩ ምናምን በዛ አይነት ነበረ የብረት ማግለጫዎች የከሰል ማዕድኖች እነዚህ እነዚህ ከዛም ቀደም በነ ዶክተር ሱን ጊዜ በኮሚንታን በነዛ ጊዜ እንዲሁም በጃፓን ወረራ ጊዜ የተጀመረ ሰፊ የሆነ ኢንዱስትሪ ግስጋሴ አለ በቅኝ ግዛትም እንዲሁም ደግሞ በፊቶቹ እና ከኛ የቀደመ ብዙ ዝግጅት እንዳለ ማወቅ አለብን የባቡር አውታሮች በመሰረት ባቡር ዛ ሀገር ውስጥ ማምረት እንዲህ እንዲህ ነገሮች የተነሳሳሉ ህዝቡም ደግሞ በጣም ትልቅ ፖፕሌሽን ስላለው ብዛት ስላለው በዛ ልክ ደግሞ እነ አልባሳት ያቺ ሰማያዊ ማትለወጥ ካኪ ልብሳቸው ለብርድም ለምንም ሆነ የሚያመርቷት ጫማ አንድ አይነት ቀለም እና አንድ አይነት ማቴሪያል ቢሆንም ጨርቁ እሱን ደግሞ በሀገር ውስጥ የሚያመርቱበት ደግሞ አንድ አይነት የፋብሪካ መስፋፋትና መሰረት ነበረ ማለት ነው ስለዚህ እነዚህ እነዚህ ነገሮች የመጀመሪያ ከኛም የሚቀድሙ የተስፋፉ የሚባሉ እንትኖች ናቸው ከዛም በላይ ደግሞ በአስተዳደርና በልማት በኩል ምናልባትም በሺዎች አመታት የሚቆጠር የተስፋፋ በተለይም በመስኖ ልማት በኩል የአይንሲ ሪቨር የመጀመሪያው በቅድ በጂኦግራፊ እውቀት ላይ የተመሰረተ የተስፋፋ በጣም ሰፊ የሆነ የመስኖ ልማት ስራ ደግሞ ኢንጂኔር በቅድ የተሰራ ነበረ ማለት ነው እና እነዚህ እነዚህ ነገሮች ደግሞ የመሰረት ልማት የመንገድ የቤቶች አሰራር በሚመለከት ደግሞ ጥንታዊ የሆነ ደግሞ ስልጣኔ አላቸው እሱን ደግሞ ለማቅረብ ደግሞ በኮንፊሽን እምነት ላይ የተመሰረተ ደግሞ ሳይንስና የጥበብ ጋር የተያያዙ በጣም የረቀቁ ከህክምና አንስቶ እስከ ማቴሪያል ሳይንስ ድረስ እየረቀቀ የቆየ ደግሞ የሰው የምርምር ክህሎት አላቸው ስለዚህ ያ ባህል አልተገደፈም አልተቋረጠም ነው እንግዲህ ዘላቂ ስለነበረ ስለዚህ አሁን ወደ ዘመናዊ ሶሻሊዝም ምንበለው ወደምን በሚመጡበት ጊዜ በአስተዳደር በምን በኩል ከዌስት የሚመጡትን አንዳንድ ሀሳቦች እንዲሁም የኮሚኒዝምን ሀሳብ ከዛው ጋር ተያይዞ ተቀብለዋል ነገር ግን ወደ ዩኒቨርሲቲዎች ወደ ትምህርት አወቃቀር ወደ ሲቪል ሰርቪስ አወቃቀር በምንሄድበት ጊዜ ለትምህርትና ለስልጠና ለጥበብ የሚሰጠው ቦታ እጅግ በጣም ከፍተኛ ነው ቻይና ውስጥ ሁለት ሺህ አመት በላይ የቆየ የሲቪል ሰርቪስ ኃላፊነትን ለመቀበል የፈተና ስርዓት አላቸው እና በጣም ከባድ ነው ምክንያቱም ከንግድና ከምን የሰነፉ ናቸው የሚባሉ አይደለም በሌላ ነገር ነገር ግን ወደ መንግስት ኃላፊነት ደግሞ የሚባለው ከዛም በላይ ከፍ ያለ ምክንያቱም የሁሉንም የሀብታሁንም የድሃሁንም የጦር ኃይሉንም የምኑንም በሞላ ኃላፊነት ተረክቦ ህብረተሰቡን የሚያሳካው ያ ፐብሊክ ሰርቫንቱ የህዝብ አስተዳደር ላይ የተሰማራው ሰፊ የሰው ክሎት ስለሆነ ያ ፈተና በጣም ከባድ ነው ይሄ ባህል በጣም የተስፋፋ ነው እነሱ ጋር አሁንም ድረስ ሲቪል ሰርቪስን ጆይን ማድረግ ቀላል አይደለም እና እነዚህ ምንድ ነው ለኢንዱስትሪም ሆነ ለግብርናም ሆነ ለምናምን ሁሉን ነገር የማመቻቸት የአስተዳደር ስራው ሥራው በዛይ የሚመራ እንዲሆን ለማለት ነው እነዚህን በምንልበት ጊዜ ምንድን ነው የመጀመሪያው የጆን ላይ እንትን በሚልበት ጊዜ እኔ በሌላ ጽሁፍ ላይ ያነበብኩት ምንድን ነው ጆል ላይ በባህላ አብዮት ወይም ካልቸራል ሬቮሉሽን በሚባልበት ጊዜ ትንሽ እነዚህ ሳይንቲስቶችን ዩኒቨርስቲ ውስጥ ያሉትን ምን የሚሉትን ምሁራን የሚባሉትን በሞላ የቡርዥዋ መደብ ናቸው የጨቋኝ መደብ ነው አድሃሪ ናቸው ወደዛ ያዘነብላሉ ለኢምፔሪያሊስት ያደላሉ ምናም በሚል አይነት ውንጀላ ያጠፉበት ጊዜ ነበረ እና ወጣቱ ተማሪው ምናምን በብዙ ነገር ከኛ አነሳስ ገርስ ሰው አጥፋው በለው የሚል ጭፍን የሆነ እምነት እና የማክረር ነገር ላይ የተመሰረተ ጥፋት ነበረኛ በተማሪው ሞመንት እንግዲህ ጠለቅ ብለን ሳና ሳናስተውል ያደረግናቸው ነገር ስለዚህ ያንን ነገር ደግሞ በጣም በሰፊው አስቢው በማወሴቱንግ ዋናው መሪያቸው በሱ የሚመራ እንቅስቃሴ በሰፈነበት ጊዜ ዥወን ላይ በነ ሊምፒያ ወበነ የሚባሉ ደግሞ ይህንን የኢንዱስትሪና የሳይንስ ግስጋሴን በጣም የሚያራምዱ የነበሩ እነሱን መጀመሪያ አጥፍተው ነው እንደዛ የጀመሩት ያ እንቅስቃሴ ስለዚህ እሱ ጠንቀቅ ብሎ ከማወ በመጠጋት እነዚህ አንዳንድ ሳይንቲስቶች አንዳንድ ያስተዳደር ያላቸው እንደ ደን ሻምፔን ያሉት ደበቃቸው አሻሻቸው እና በጸጥታ እንዲያ ነገር ይሄ ዶንሸንንቸው እንዳይጠፋ እንዳይጠፋ ብቻ ይቆዩ ለጊዜው ብሎ አንድ አይነት እንትን አደረገላቸው ማለት ነው እንዲቀላቀሉ አደረገ ከእንቅስቃሴው ጋር ስለዚህ ጊዜ የሚታው የሚባለው ለምሳሌ የዶን ሻምፔን በዛ በካልቸራ ሬቮሉሽን ጊዜ አንድ ሩቅ ወታደር ካምፕ ውስጥ ጎበዝ ወጥቤት ነበር ይባላል እሱ እና ያው ወጥቤት ሆኖ ነው የቆየው የምን ወታደር እንትን እና በዛ ተደብቆ ነው የቆየ ይሄ ግን በአብዮታቸው ወይም በነጻ ማውጣት ግስጋሴያቸው ጊዜ አምስት መቶ ሺህ በላይ የጦር ኃይል የሚመራ ጀነራል ነው የነበረው ነገር በዛ አይነት ደብቆት አስቀመጠው ማለት ነው ክህሎቱን ስለሚያቅ ከዛ በኋላ ግን ኢንዱስትሪያላይዜሽን አላማውን በሚይዙበት ጊዜና ንትን በሚሉበት ጊዜ ትልቅ ጉባኤ ይካሄዳል ወደ 1980ዎች ውስጥ የሚካሄድ ትልቅ ጉባኤ የማ አገር ውስጥ በሞላ አሁን ነፃ የወጡትን ሊቃውንት በሞላ ማለት ነው በሁሉም ዘርፍ ነው ማውረው እንዴትና አርገን ነው አሁን ወደሚቀጥለው የኢንዱስትሪያላይዜሽን ደረጃ ምንወስዳት የሚለው ያ እቅድ የተጠራቀሙ ከጥንት ጀምሮ የተወራረሱ ከሽማግሌዎቹ ሳይንቲስቶች ጀምሮ እጅግ በጣም የተደራጀ እና የተመከረበት በማን በክሎት ባላቸው በችሎታ ባላቸው እና ራስን የቻለ በቻይናዎች ላይ የተመሰረተ ብዙ አማካሪ ያልተንጋጋበት ጅምር ነበር ማለት ነው እቺ ትዘለላለች ሁለተኛ ደግሞ የሰባዎቹ እና የሰማኒያዎቹ አጀማመር ምንድን ነው ለምሳሌ ቻይና ትንሽ የዶላር እንትን ለማግኘት የተጠቀመችው አሜሪካን ሀገር ከባድ የከላሽን ፍላጎት ነበረ ምክንያቱም የግል ማለት መሳሪያ የሚወዱ ሰዎች እሱ ነገር ነበራቸውና ብዙ ከላሽን ትልቅ ነበር እንዲሁም ደግሞ በቻይና ጥበብ በእጅ ጥበብ የሚሰሩ ደግሞ ባህላዊ የእንጨትና የመሳሰሉ የምንጣፍ የምናም ስራዎች በጣም አስፋፉት እንደገና የባሰ ያ ደግሞ ሀይለኛ ፍላጎት ነበረው የቻይኒዝ የክራፍት ማንሺፕ ስራዎች በጣም ፍላጎት ነበራቸው እሱ ደግሞ እንደገና በሰፊው ተስፋፋ ከዛ በሚያገኟት ግን በሁለት 200 ሺህ በላይ የሚቆጠሩ አሉ የሚባሉ ወበዛ ተማሪዎች ከዩኒቨርሲቲዎች ልከው በየ ዩኒቨርሲቲው እና በነ ሲመንስ በነ ፊሊፕስ በመሳሰሉ ፋብሪካዎች ውስጥ ገንዘብ እየከፈሉ ሙሉ አበል እየከፈሉ ደግሞ የላኩበት ዘመን ያኔ ነው ስለዚህ እነዚህ እነዚህ ቅድመ ሥራዎች እዛ ወስዶ የተመረጡ የታሰበባቸው ቴክኖሎጂዎች ላይ ያተኮሩ ትምህርት ቀስሞ እንደሚመጡ አድርገው ወደ አገራቸው እንዲመለሱ አድርገው ደግሞም ለሀገራቸው የሚሰጧቸው ማበረታቻ ደግሞ ይህን ይዘ ስትመጣ ደግሞ ይህንን አይነት የሚያስፈልግህን አቅርቦቶች በሞላ ከመንግስት በኩል ማልተን ያዛ የተማርከውን በስራ እንድታወላው ደግሞ ሙሉ ኃላፊነት ትቀበላለህ ሙሉ ድጋፍ ይሰጣል የሚል ቃለ ያለበት አካሄድ ነበረው ይሄ ዝግጅት በጣም አሁን ብዙ የማይወራለት የተረሳ ነው ስለዚህ ከዚህ ወደዛ የተሻሸ በኋላ ግን እነዛ ፈረንጆቹም ወደ የሆነ ሀገር ሄጄ ፋብሪካ ቆማሉ በሚሉበት ጊዜ እዛ ውስጥ ቶሎ ብለው የሚያዝግጁ ነን አሁ የተዘጋጁ ነገሮችን በማድረግ ቶሎ ብለው መጥተው ያኔ የቻይናውን በሌላ ነገር የበሰለውን የሰው ጉልበትና የሰው ዲሲፕሊን ጭምር የስራ ዲሲፕሊን ጭምር አመቻችተው ያላችሁትን ቀስመን በተባለው አይነት በተባለው ደረጃ አሟልተን የማቅረብ እንችላለን በዋጋ ደግሞ ከማንም እናንሳለን እንወዳደራለን በሚል ነው የሳቧቸው ሶስተ ያው ከዚህ ጋር ተያይዞ ደግሞ በጣም በጣም ያከረረ እዛ ሰዎቹ ባቀረቡ በማግስቱ ነው ኮፒው የሚጀመረው ማለት ነው ከውጭ የሚመጣው ኢንቨስትመንት ከአገር ውስጥ ጋር በሽርክና መሆን አለበት የሚልም ህግ አላቸው ይመስለኛል ነው እሱ ህግ አላቸው አንደኛ ነገር ከውጭ የሚመጡት ያሉት እንግዲህ ቅድም እንዳልነው ያንን አቅርቦት እምቢ የሚሉ አይደሉም የሚሰሱት የነበረው ዲዛይኑን የአእምሮ ንብረት የሚባለውን ኢንቴሌክቹዋል ፕሮፐርቲ ራይት የሚባለውን ይህን እንዳትደግምብኝ ኮፒ እንዳታደርግብኝ ምናም የሚለው ነው ነገር ግን ይሄ በጃፓንም በምንም የተለመደ የነበረው ምንድን ነው እሺ አምጡልን አንዳንድ ጊዜ እቃውን ብቻ ራሱን ገዝተው በባህራዊ ገዝተው ማለት ነው ማለት በት ነው በራሳቸው ኢንጂኔሮች እንት እንዳሉ አሁን ግን ፋብሪካውም ደግሞ ሲመጣ ያቺን ፋብሪካ እንደሞ ነበረ ኮፒ ማጉት ግን ለዛ ደግሞ ሀይለኛ ቅድመት ዝግጅት ቅድም እንዳልነው ነበራቸው በፊትም የመጣ ከዛ በኋላ ደግሞ በትምህርት ያዘጋጁት ሰው ስለነበረ በቃ ወዲያው ነው ማለት ነው ያቺ ነገር በስተጎን የምትሰራው እና ሲሆን ወይ እኔም ምሽርካ ነኝ እኔ የምጠቀማለሁ የሚል ነው ምክንያቱም ያ ነገር ደግሞ እንደገና መልሶ ለሀገሪቷ ዶላር እንዲያመጣና በዛ ዶላር ደግሞ የሚቀጥለውን ቴክኖሎጂ ለመሸመት ነው ስለዚህ የውጭ ምንዛሪ አሰባሰባቸው ራሱ እና የኤክስፖርት ኦሪየንቴሽናቸው ከዚህ ጋር በጣም የተቆራኘ ነው ምን አመጣባት አለው የሚለው ላይ ትኩረት አለ ምን እሸምትባት አይደለም ምን ቴክኖሎጂ አመጣባት አለው ናት ከዚህ ከገንዘብ ና የፍጥነቱ እና የመስፋፋቱ አይን ጉልበት ከዛች ፖሊሲ ጋር የተያያዘች ነው ስለዚህ ኤክስፖርት ማድረግ በዛች በተገኘችው ዶላር ደግሞ የምትቀጥለዋን ቴክኖሎጂ ግን በሀገሩ ልትገኝ ማትችለዋን እንዲሁም ሌሎች ግብአቶች አመጣባት አለው የሚል ነው ከሱ ውስጥ አንደኛው የሚያመጡት የነበረ በራሳቸው ቅጥር ስር ለመስራት ፈቃደኛ የሆነ መምህርና እንዲሁም ደግሞ የፋብሪካ አስተዳዳሪና የፋብሪካ ኢንጂኔሮች ነበረ የሚያመጡ ሳይንቲስቶችንም ጭምር በዛ ዶላር ደግሞ አንደኛው የሚያደርጉት ደግሞ በጣም የተካኑትን ደግሞ ላይ ከፍ ያለው ዩኒቨርስቲዎች ጋር በመላክ እነ ኤምንም አይቲን እነ ስታንፈርድን ትልልቅ የሳይንስ ማዕከሎችን ወረውታል ለማለት ትችላለች በጣም ቦታውን የያዙት እነሱ ናቸው በሙሉ የሚከፈልላቸው እንግዲህ በዶላር ነው ደግሞ አመቻችተው ነው ምክንያቱም ወደዛ ተጠልፎ እንዳይቀሩ እዛ ችጋራም ሆነው አይ ምን ብዬ ነው የምመለሰው ከማለት ይልቅ ተምረው ብቻ ሳይሆን አገራቸው ደግሞ ከዛም የበለጠ እዛ ቢቀሩ ከሚያገኙት የበለጠ ማዕረግና የኑሮ ደረጃ የሚያገኙበትን ድላመቻችተው ነው የሚያደርጉበት አሁን እንግዲህ እንዳልኩት በ ሺህ ቻይኒዞች አሉ ይባላል አሜሪካን ብቻ በየአለሙ ዩኒቨርሲቲዎች ከፍተኛ ከፍተኛ እንትን እና አሁን እንደዚህ አድርገው ያስፋፉበት ሁኔታ አለ ስለዚህ የዶላር አጠቃቅማቸው ማለትም የገቢው አጠቃቅማቸው እዚህ ላይ እያተኮረና ያነጣጠረ ነው ስለዚህ ውጭ ልኮ ማስተማር አንደኛው የክፍያም ሁለተያ ደግሞ ከዛ የሚመጣውን ደግሞ ማለት ቀጥሮ የማሰራት ማለት ነው እና ዩኒቨርስቲያቸው በጣም በርካታ የሆኑ ትልልቅ ሳይንቲስቶች ትልልቅ ኢንጂነሮች ደግሞ ተቀጥረው ይሰራሉ ከሌላ ቦታ ከሚያገኙት በላይ እያገኙ ማለት ነው እንዲሁም ደግሞ ፋብሪካዎች ውስጥም ይቀጥራሉ ማለት ነው ቀጥረው አንተ አመቻችልኝ ይላሉ ምናልባት አንዳንዴ በቻይኒዝ ተጓዳኝነት እያደረጉ ደግሞ እንዲኖር የሚያደርጉበት ነገር አለ እየተካኑ በሄዱ ቁጥርና በዛ እየቻሉ ሲሄዱ ግን አሁን የራሳቸውም ራሱን የቻለ ከመቅዳት አልፎ ወደ ፈጠራውም የተሸጋገረው ደግሞ የፈጠራው ኢንፍራስትራክቸር እጅግ የተስፋፋና በጣም ከሌላውም አለም የላቀ ደረጃ የደረሰበት እና ሌላውም ይትረፈረፍበት ሁኔታ ሁሉ ደርሷል ማለት ነው እንደገና ስቲ ደግሞ ይህንን ምሳሌ ወደ አፍሪካ እናምጣውና ሌሎችም የአፍሪካ ሀገሮች እንደዚሁ ቀደም ብለው የጀምሮ አሉ ዚ የፎረን ዳይሬክት ኢንቨስትመንት ነው አይደለም የሚባለው ወደ ሀገራቸው የጋብዙ ሀገሮች አሉ ለምሳሌ አድርገህ የአፍሪካ ውስጥ ያሉትንም ሀገሮች እንድታነሳቸው ስለፈለግኩኝ ነው ምን ነበር ልምዳቸው እንግዲህ ምንድን ነው ያው ከኢትዮጵያ በስተቀረ የብዙዎቹ የአፍሪካ ሀገሮች ነጻ የሚያወጥ ከስልሳዎቹ ጀምሮ ነው አይደለም ጋና በፈረንጆቹ በ ሰባት ይጀምራል እንዲህ እያለ ይጀምራል እና አሁን ያንን ዘመን የጀመሩበትን ዘመን በሁለት ልንከፍለው እንችላለን ማለት ነው አንደኛው ያው የስልሳዎቹ ማለት ነው ዛዎቹ ወደ ሶሻሊዝም የተሳቡበት ዘመን አለ አዎ እኩል እኩል ነው ማለትም ያኔ እንግዲህ ያው የቀዝቃዛው ጦርነት የነበረበት ስለነበረ በአፍሪካ ደረጃ ትልቁ እንቅስቃሴ የነበረው ላይንድ ሙቭመንትን ጆይን ማድረግ ና እንዲሁም ደግሞ በራሳችን እንችላለን የሚለው ከሙኑም በላይ እንደ ነፃ አወጣጣቸው ነው እና እነ ኬንያ እነ ስር የነበሩት እነዚህ እነዚህ ነፃ አወጣጣቸው የተለየ ነው የእያንዳንዱ የኬንያው ለምሳሌ ነፃ አወጣጡ ከዚህ ከማውማው ከምኑ ጋር የተያያዘ ብቻ ሳይሆን እንቅስቃሴው እንግሊዝ ራሷ በአፍሪካ ላይ ያላትን የቀኝ አያያዝ በሌላ አይነት ሊያዘው ሸክም ሆኖብኛል የምትልበት ጀመረ የፖሊሲ ለውጥ ነበረ እና ወደ ያው ኑክሩማ ኒኦኮሎኒያዝም ወደሚለው የሚሸጋገሩበት ነው እና እዛ ሆነን የራሳችን አስተዳደር የራሳችን ምናምን ወታደር የራሳችን አድርገን ምናድርገው ወጪ አይመልሰውም የአንድ ሀገር አስተዳደር በዛ አይነት አያያዝ ነበር ይሄዱት ስለዚህ የነጻ አወጣጣቸው ብዙዎቹ በእንደዛ አይነት የጋና ለምሳሌ እንደዛ አይነት ነው ይሄ ያው በውስጣቸው የነበረው ቶሎ ነጻ እንውጣ ወይስ ቀስ ብለን እንውጣ በሚለው ላይ ነበረ የንክሩማ የዳንኳ የሚባለው ፓርቲ መካከል የነበረው የኬንያው ግን ደግሞ ያ ከተጀመረ በኋላ ቆየት ብሎ ነው የሚመጣው ኬንያታ የእነሱ ደግሞ በዛን ጊዜ ይሄ ሴትለር የሚባለው ማለትም እዛው በሰፊው መጥ ሆኖ ከዛው እኛ አገዛዝ ስልታቸው ሞር የደቡብ አፍሪካን እየመሰለ የሄደበትን ነው ምናልባትም ሰፊ የሆነ የእንግሊዝ ከእነሱ ጋር ደግሞ ተያይዘው ደግሞ በአገልግሎት ከእስያ ያመጧቸው የህንዶች የምኖች ኮሚኒቲ ሴትለር ማለት ነው እዛ የሰፈረ ሰፊ የሆነ የንግድ ተቋማት የፋብሪካ በተለይም ደግሞ የእርሻ ተቋማት ደግሞ በእነሱ የተያዙ ነበሩ እና እነሱ ባሉበት የሚቀጥሉበት ነገር ተመቻችቶላቸው በዛ ላይ ደግሞ በአስተዳደር ውስጥ በአዲሱ ነጻው መንግስት ውስጥ ዳኝነት ቢባል የህግ አወቃቀር ቢባል ምናምን በብጹም በሆነ መንገድ ከዛው ከእንግሊዙ ጋር የተሳሰረ ስለነበረ ገሚስ ነጻ የወጡበት ነው እንጂ የኢኮኖሚ ባለቤትነት ደግሞ አልተመሰረትም በዛ ምክንያት በነጮቹና በራሳቸው አገር በመጡበት አገር መካከል ያለው የቴክኖሎጂ በተለይም በግብርናው በምናምኑ ላይ እንዲሁም በቱሪዝም ዘርፍ በመሳሰሉት ላይ የቴክኖሎጂውና የማኔጅመንት ስርዓት ችሎታ ቅብብሎች ላይ በጣም መንገዱ የተመቻቸ ነበር እንጂ እስቲ እኔ ከዛ ጋር ልቅ ወራረጥና በራሴ ደግሞ አቅም ልጀምራት ባለችኝ የሚል አካሄድ ደግሞ አንነበር የኑክሩማና የእነዛኛዎቹ ጠብ በዚህ አይነት ብንሄድ ይቻላል ወይንስ ያው ፍሪደም ናው የሚለው ነበር ማለት ነው የሱዳ ምክንያቱም በዛን ጊዜ ደግሞ ጋና ረዋሰዋ ከእንግሊዝ ጋር ረጅም ጊዜ የሰልፍ ጋቨርንመንት ፒሪየድ ነበራት ማለት ነው በዛች ጊዜ ደግሞ ወደ እንግሊዝም እየተላኩ ወደ አሜሪካንም እየተላኩ ወደ አውሮጳም እየተላከው አንዳንድ በተለይ በአስተዳደር በህግ በምናም የመሳሰሉ ነገሮች ብዙ እድገቶች ነበሩ ማለት ነው በተለይም ከፍ ከፍ ያለ ትምህርት ላይ የደረሱ ብዙ ሰዎች ነበሯቸው ጥቂትም ቢሆኑ ስለዚህ እነዚህም ብቻ ሰብስቤ ፍጹም ተቆራርጬ ከእንግሊዝ ጋር በጣም እንትን ሳልል ሁለተኛ ደግሞ እንግሊዝ ለጋና አስተዳደር ከጋና በሰበሰበችው ግብር እንዲሁም ደግሞ ከሌሎች ከጋና ምርቶች ወርቅ በዛን ጊዜ ኮኮ እነዚህ የመሳሰሉ ነገሮች ከዛ የሰበሰብኳቸው ግብሮች ለጋና አስተዳደር የሚመደብ ደግሞ በእንግሊዝ ብሔራዊ ባንክ የሚቀመጥ ገንዘብ ነበረ እና ነጻ ሲወጣ እሱን እንዳለ ዝቃችሁ ወደ ሶስት መቶ ምናምን ሚሊዮን ፓውንድ የሚሆን ነው በዛን ጊዜ ከባድ ብር የሚባል ነው እሱን እንዳለ በሞላ እሱን ስጡኝ ብሎ ነው የጀመረው ስለዚህ ፋይናንሱን አመቻቸ የራሱን ምሁሮች በሞላ በጣም አንድ ቦታ ሰበሰባቸው ሌላ ደግሞ በስልጠና በኩል ደግሞ ከፍተኛ ስልጠና እንዲደረግ በየአውሮፓው በእንግሊዝ በምን ያለውንም ደሞ አበረታቶ ሰበሰበ እንዲሁም ደግሞ ወደ ውጭ የላከ ማሰልጠን ሥራውን ደግሞ ከብዙ በዛን ጊዜ ሶሻሊስት ዝንባሌ እና ሶሻል ዲሞክራቲክ የሆኑ የአውሮፓ ሀገሮች ለምሳሌ የኤሌክትሮኒክ ነገር ላይ በሚመለከት ወደ ፊሊፕስ የላከ የዩኒቨርሲቲ ያሰለጠናቸው ነበሩ ጥሩ በነ ስዊድን በነም በኩል ደግሞ ትንሽ እገዛ ነበረው እና ያንን በመሰባሰብ ነው ያደረገው ማለት ነው ይህንን በማድረግ እሱ አሜሪካን ሀገር ዩኒቨርሲቲ የነበረ ሰው ነው ከዛ ነው የመጣው ከሊንከን ዩኒቨርሲቲ ነበር የሚማረው አይደለም እና ከዛ ተመልሰው ነው ይህን ነገር ያዋቀሩት እና በአጭር ጊዜ ውስጥ አጀማመሩ ቶሎ ብሎ ኢንዱስትሪን እና ራስን የቻለ ኢንዱስትሪን ለማቋቋም ነው በርካታ ኢንዱስትሪዎችን የጀመረው ማለት ነው ራስን ደግሞ ቴክኖሎጂውን ብቻና ወደ ጋናዎች የማስተላለፍ ደግሞ እንትኑ በጣም ኃይለኛ ነበር በዛ ላይ ደግሞ አዳዲስ የማዕድን ግኝቶቹን ለማሳደግ ደግሞ በተለይ ቦክሳይት ሀብት ስላላት የቦክሳይት ደግሞ የአሉምነም የሚባለውን የእሱ አንደኛው ግብአት ነው ትልቁ ግብአት ስለሆነ እሱን ለማምረት የመጀመሪያውን የአፍሪቃ ትልቁን ግድብ አኮሶምቦ የሚባለውን ግድብ ገነባ ጣሊያን ነው የገነባለት አሁን እኛ ሳሊኒ ኢምፕሬግሊዮ የሚባለው ይን የተለያዩ ኩባንያዎች ነበር ኢምፕሬግሊዮ ነው የገነባው የአኮሶምቦን እንዲህ አይነት ከልዩ ልዩ ሀገሮች ጋር የመቀባበል ነገር ነበረ ማለት ነው ስለዚህ ያንን በማድረግ ነው የመጀመሪያውን ጅምሩና በርካታ መሰረተ ልማቶችን ሰርቷል የመስኖ ስራን ከሱ ጋር ደግሞ አያይዞ ደግሞ ከሱ ጋር የተቆራኙ ደግሞ ፋብሪካዎችን የማቋቋም የስጋ ፋብሪካ አቋቁሞ ነበረ የቲማቲም ፋብሪካ አቋቁሞ ነበረ የሲንገር ይሄ የትንንሽ ጥቃቅን የቤት መሳሪያዎች ልብሰ ስፌት ምና እነሱ በዌስት አፍሪካ የጋናዎች የታወቁ ነበረ በጣም ብዙ ያመርት ነበረ ኒዮፕላን ይሄ አውቶቡሶች ምናምኖች በሀገር ውስጥ ያመርት ነበረ እንደገና ደግሞ የጋናው ደግሞ የራሱ የባህሉ ባህላዊ የሆነ ጥበብ የአልባሳት ብቻ አይደለም የብረት ጥበብ አላቸው ማዕድን ውስጥ ለውስጥ እየሰረሰሩ የማምረት ባህል አላቸው ማለት ውስጥ ለውስጥ ዋሻ እየሰረሰሩ በብዙ ኪሎ ሜትር የሚቆጠር ርቀት የመሄድ ችሎታ ያላቸው ባህላዊ ጥበብ ነው አላቸው እነዚህ እነዚህ ሁሉ አጎልብቷል ለማለት ነው ስለዚህ ፖርቱን በደንቡ አሳደገው ቴማ የሚባለውን ከነከተማ አወቃቀር ይሄ እንግዲህ አሜሪካን ወደ ማጭ በርበር ሄደ ባንድ ወቅት ላይ አኮሶምቦን የሰራው ዋና ለአሉምነም ማቅለጫ ብሎ ነበረ ግን ዋና እሱን የተደራደረው ደግሞ አልሙኒሙን ለማቅለጥ አልኮዋ ከሚባለው የአሜሪካን ኩባንያ ጋር ነበር እና ሰርቶ አኮሶም እንትን ካለ በኋላ አልኮዋ ትልቅ ማቅለጫ በጀሜካ ላይ ነበረው ስለዚህ አይ አንተ ሀገር አላመርተውም አልሙኒሙን ግን ኮንሴሽኑን ሰታኝኛል ቦክሳይቱንን ሰታኝኛል ተዋውለናል በፈልግ ጊዜ ያመርተዋለሁ ፈልግ የፈለግኩበት ብሎ በኦክሳይቱን ብቻ እየነጠለ ጀሜካ ያመርተው ጀመረ በዚህ ከሽፎ ቀረ ማለት ነው ስለዚህ አሁን ይሄ አንደኛው የአፍሪካ ምሳሌ ነው ማለት ነው አጀማመሩ ላይ ምንድን ነው ሀይለኛ በአንድ ወገን የራሱን ሰዎች እና የራሱን ቴክኖክራት በማሰልጠን በዛን ጊዜ ነው ኳሜ ኒክሩማ ዩኒቨርሲቲ ኦፍ ሳይንስ ን ቴክኖሎጂ የሚባለው ኩማስ የሚባለው ከተማ ላይ እና እዛ ላይ በጣም አለም ውስጥ አሉ የሚባሉ ሳይንቲስቶች እና እየመጡ የሚያሰለጥኑበት ሁኔታ ፈጥሮ ነበረ ሌጎን ዩኒቨርሲቲ ነው በዛን ጊዜ ነው በደንብ ያሳደገው እንደዚህ እንደዚህ አይነት የትምህርት ማስፋፋትና ሁለተኛ ደግሞ ተዳራሽ የሆኑ ግን በጣም ደረጃቸው ከፍ ያሉ ሀይ ስኩሎች ደግሞ በየቦታው ገጠር ውስጥ አስቀምጦ እዛው የገጠሩ ሰው እድል እንዲያገኝና በዚህ ነው ህዝቡን ያስተባበረው አንደኛው አካሄድ ህዝቡን በጣም አስተባበረው ማለት ነው እንግዲህ ግን የማለያየት የማናቆር አንዱ ከአንዱ ይገልጣል የማለት ነገር ስለነበረ በሰሜኑ ወገንና በታችኛው ወገን ከባባድ ልዩነቶች ነበሩ እሱን ሁሉ የሚያስታርቁ ነገሮችን ለማድረግ ደግሞ ወደ ላይኛው ያደሉ ነገሮችን ብዙ ነገሮች አድርጓል ብዙ ፋብሪካዎች ወደ ላይ አድርገዋል እንዲህ አይነት ማበራቸው ፋይናንሱን መንገድ አወቃቀሩን ባቡሩን ምኑን ወደ ላይ እያመቻቸ ሁሉም እኩል እንዲደርሰው በማድረግ አገሩን አስተባበረ ማለት ነው እንግዲህ ይሄ እንግዲህ አጀማመሩ ለምን ከሸፈ በሚባልበት ጊዜ ያኔ የአልኮዋ ችግር አንድ አይነት ነገር ሲያስደነግጠው ጊዜ ወደ ሌሎቹም ወደ ህንድ ወደ ሩሲያ ወደ ምን መመልከት እና እናንተ ምስቲ አግዙን እኛ እነዚህም እየተባል ነው እነዚህ በዌስት በኩል እናንተ ደግሞ ታግዙ ማለ የነናላይንድ አያያዝ መያዝ ጀመረ ግን በሌሎች አገሮች አልደፈሩም ብዙ ሊያጠቁት አሜሪካን ግን በዛን ጊዜ በቃ የምንድንበለ በተለይ ሲያኤልን በሞላ አዘመተበት ማለት ነው ምክንያቱም እቺ ምሳሌ እንግዲህ ዘረኛነቱም እንዳለ ነው አዎ እንግዲህ በስልሳዎቹ በእኛ ሀገር እቺ ባቄና ያደረች እንደሆነ አትቆረጥምአትቆረጥምም የሚለውና ሁለተያ ደግሞ እቺ ነገር እቺ ነቀስ ሌሎቹንም እንደገዛ ታነቅስብኛለች ምክንያቱም አይኑን አትነጣጥረዋላ ከሩሲያ ጋር ውድድር ይዟል ብሎ ሀይለኛ የአሳሲኔሽን ካምፔን ሞከሩ ብዙ ሙከራዎች እያደረጉ መጨረሻ ላይ አሳመጹበት ወታደሩን በወታደር ያኔ እንግዲህ ነገሮች መበላሸት ጀመሩ ከዛ በኋላ እና እንግዲህ ሰባት ዓመት በቆየበት ጊዜ የሰራውን ነገርና የእድገቱን ፍጥነት ለማመን በማችው መንገድ እስካሁን ድረስ አሻራው በጣም ትልቅ ነው ከዛ በኋላ ደግሞ ባለበት ቆሞ ቀርቷል እንዲሁም ቆርቶወታደወታደር ሲገለባበጥ ሲገለባበጥ እና ደግሞ ከዛ በኋላ ደግሞ የሰባዎቹ እኛንም አለምን ያጠቃው የነዳጅ ዋጋ ግሽበት ጋር ተያይዞ ደግሞ ሀይለኛ የዋጋ መናር ጋር ተያይዞ የዓለም ባንክ ወረራ ተካሄደባቸው ማለት ነው ሁለት ነገር ይዞ አንደኛው ከኛ ጋር ተመሳሳይ የሆነ የተማሪ እንቅስቃሴ ስለነበራቸው እነ ሮሊንግስ መጨረሻ ያካሄዱት የወታደር መንግስት ማቋቋም ልክ የመንግስቱ ማርያም ይመስላል የሶሻሊስትና ግራ የግራ ዝንባሌ ያለውን የተማሪውን እንቅስቃሴ በእጅው ያስገባል የእሱ ባለቤት የሆነ ነገር ግን ሁለት መንገድ የያዙ መንግስቱ ማርያም በግራው በኩል ቀጠለ ማለት ነው ወደ ሩሲያ በኩል አዘነበደ በሶማሌ ጦርነት ምክንያት ይሄኛው ግን ቶሎ ብሎ በጣም ኃይለኛ የኢኮኖሚ ቀውስ ስለነበረ ቶሎ ብሎ የአሜሪካንን ሮሊንግስ ማለት ነው የእሱን የአሜሪካንን ድጋፍ ለማግኘትም ፍላጎቱን አሳየ እንዲሁም ደግሞ አለም ባንክ ጋር በጣም ተቋረኝ የስትራክቸራል አጀስመንት ዋና ፊት የሚቀመጠው ተማሪ ሆነ ማለት ነው ቲቸርዬ ቲቸርዬ የሚለው ዋናው ተማሪ ሆነ ማለት ነው በዛ ምክንያት በጣም ብዙ ብድር ዘነበለት ስትራክቸር አጀስመንት እዚች ቦታ ላይ ስትሰናከል ማየት የለብንም በማለት ጭፍን የሆነ የገንዘብ ፍሰት አደረጉለት ነገር ግን ልማት አልባ የሆነ ብድርን በብድር መክፈል ብድርን ማስተላለፍ እንዲህ መሳሰል አይነት አካሄድ ይዘው ግን መንግስት ከሁሉ የልማት ስራዎች ድርሻውን ይልቀቅ ዋናው ጠንቅ መንግስት ራሱ ነው መንግስት የገጭጭ ለፕራይቬት ሴክተሩ ያመቻች በሚል አይነት ተጀመረ ልክ የእኛኑ አገር በሚመስል አካሄድ ደግሞ ያው የፕራይቬት ሴክተሩ በዛ በመንግስት ስልጣን ላይ በነበሩ ጊዜ ና በባለሙያነት ደግሞ ከፍ ያለ ደረጃ ደርሰው የነበሩት እነሱ ወደዛው የፋይናንስም የድለላነት የመሬት ይዞታ ኢምፖርት ኤክስፖርቱ የምኑ ላይ አደረጉ በቃ እንደገና መልሰው ተቀኙ ማለት ነው ወደ ተመለሱ ይሄ ነው እንግዲህ የጋና ሁኔታ የነበረው ማለት ነው ይሄ እንግዲህ ትምህርት ሳይሆኑ በመቀጠሉ አሁንም እንደገና የነዳጅ ሀብት ካገኙም በኋላ ከውጭ እንትኖቹ ጋር ያላቸው ከናይጄሪያ ጋር ይመሳሰላል ናይጄሪያም ልክ ከጋና ጋር የሚመሳሰል ከዛም የላቀ ደግሞ የኢንዱስትሪ ግስጋሴ ጀምራ ነበረ እንዲሁም ደግሞ የሀብት ክፍፍል ላይ ሀይለኛ አቋም ያለው መንግስት ነው አጀማመራቸው ነጻ ሲወጡ ከእንግሊዝ አዎ እና ያ ነዳጁ ግን ሲገኝ ያው የነዳጅ ማልቲናሽናል ና ኤክሶን ነ ምናምን ከፍተኛውን ወረራ በመንግስቱ ላይ አደረጉ ማለት ነው ቢያፍራ ጦርነትን ተከትሎ ብሎ የነበረውን ክራይሲስ አለም አቀፉን ክራይሲስ ተከትለው ያኔና ባቻ ምናምን አይነቶቹ ጋራ ተወዳጅተው ደግሞ እስካሁን ድረስ ያለቀቀ በሽታ እንደያዛቸው መንግስት ከህዝቡ የሚፈልገው ግብር የለም መንግስት ደግሞ የሚያወጣው ወጪዎች በሞላ ከዛው ከነዳጅ መሸጥ ብቻ ከሚገኘው ነው ድፍድፍ ከመሸጥ ማለት ነው አሁ እና ይህን አይነት እንትን አደረጉ በቃ ሸማች ሆኑ ማለት ነው ምግብ ምንም ኃይለኛ የግብርና ሀገር ብዙ ሀብታም የሆነ ሀገር የሰነፈ ሀገር ሆነና ያው ነጋዴው በዛ ነጋዴው በዛ እንደገና የመንግስት ደግሞ ሌጎስ ያሉት በላተኞች በዙ እና እሷ ላይ ደግሞ ሆነ ማለት ነው የሌሎቹ እንጂ ፌዴራሊዝም የሚባለውን የሀይል ክፍፍል መጀመሪያ በአፍሪካ ደረጃ በይፋ ያጸደቁት ደግሞ እና ብዙ ተሞክሮ ያላቸው ናይጄሪያኖች ነበሩ ግን ፌዴራሊዝም ወደ ምን ወደ ልማት እና ወደ ሀብት ክፍፍል አልተለወጠም በቀላሉ እንዴት ባለስልጣኖቹ ራሳቸው ብቻ በየቦታው ገንዘቡን የሚሻሙት ስልጣኑንም የሚሻሙት ለዛችው ለዛች ከነዳጅ የምትገኘዋን ለመሰብሰብ ሆነ እና በዛ ምክንያት ይው አሁን ልናምነው በማንችለው መንገድ ድሮ የኢትዮጵያን የዘባሰባቱን ረሀብ የሚመስል ደሞ ነገሮች በቴሌቪዥን እያየን ነው ናይጄሪያ ውስጥ ነገር ግን ናይጄሪያ ደግሞ በሀብት ከደቡብ አፍሪካ ና ከግብጽ ቀጥሎ ከፍተኛው በነዳጅ ደግሞ አቅርቦት ደግሞ ከዓለም ውስጥ በሶስተኛ ነው በአራተኛ ደረጃ የምትመደብ ናል እና ይሄ ሁሉ እንዳለ ሆኖ እንግዲህ አሁን እነዚህ ተመክሮዎችን እና እነዚህ ሌሎች የአፍሪካ ሀገሮችን እኛ አሁን በጀመር ነው አይነት የሚሄዱበትን ሂደት ስህተቶቹን እንደግማቸዋለን አሁን ዘንድሮስ ወይንስ ተምረንባቸዋል እና ወይንስ ሁለቱን የቀላቀለ ነገር ነው ያለን የሚለው ነገር ነው እንግዲህ ትልቁ ጥያቄ እሱ ነው ጥያቄ እሱ ነው እንግዲህ የዚህ ሀብት ክምችትን አንስተል የቴክኖሎጂ ልውውጥን አንስታል የእውቀት ጥበቃ ወይንም ይሄን ፕሮፐርቲ ላይ የሚያጠብቀውን አለም አቀፍ ህጎችም እንደዚሁ አንስተሃቸዋል ና የእኛ ሀገር የኢንዱስትሪ ትራንስፎርሜሽን እንቅስቃሴ እነዚህን ሁሉ ነገሮች ያገናዘበ ነው ወይ መሆንስ የለበትም ወይ ናቸው? ትኩረት ሊሰጣቸው የሚገቡት ነገሮች ወደሚሉት እንሂድ የተከበራችሁ የሸግር ካፌ አድማጮቻችን ይህ አሁን በስተመጨረሻ የተነሳው ጥያቄን መልስ ሳምንት ነው ይዘንላችሁ የምንቀርበው ለዛሬ የተዘጋጀው ይህን ይመስላል ሸገር ካፌ शक्कर काफे शक्कर काफे